ሁሉ ነገር እንዳለ የሚቀጥል ይመስላል። ነገር ግን ከጀርባ ብዙ ነገር እየተከናወነ ነው። መልእክቱን የተቀበለችው ሲስተር ክሌር እንደ አውሮፓውያን አቆጣጠር ኤፕሪል 7 ቀን 2015 ዓ.ም። ትርጉም እና ንባብ ዘ ኤንድ ዴይስ ሚኒስትሪስ ቻናል። ክሌር እንዲህ በማለት ጀመረች። ጌታዬ፣ ተጨማሪ ጊዜ ቢኖር እንዴት ተመኘው? ብዙ የጠፉና ግራ የተጋቡ ነፍሳት አሉ። ስለዚህም ብዙ ሰዎችን ለመንካትና ለመድረስ ፈለጉ። ኢየሱስ እንዲህ በማለት መለሰ። አውቃለሁ። ተጨማሪ ጊዜ እንዲኖረን ተመኘው። አውቃለሁ። ነገር ግን ብዙ ጊዜ የለንም። ጌታ፣ ግን ታውቃለህ? ሁሉ ነገር እንደተለመደው ይመስላል። መግዛትና መሸጥ፣ ማግባትና ለጋብቻ መስጠት ነው። ዓለም የተረጋጋና እስከ መጨረሻው እንዲሁ የሚቀጥል ይመስላል። አውቃለሁ። ነገር ግን አይቀጥልም። ያታልላል። ያለው ሁኔታ እስካልተናጋ ድረስ ከበስተጀርባ ብዙ ነገር እየተከናወነ ቢሆንም እንኳን ለማወቅ ግድ የሚላቸው ጥቂቶች ብቻ ናቸው። ሰዎች ምላሽ እየሰጡ ነው። ስለፈሩ ነው ምላሽ እየሰጡ ያሉት። ቢሆንም ምላሽ እየሰጡ ነው። ተጨማሪ ጊዜ አይኖረንም? እኔ የማውቀውን ብታውቂ ኖሮ ይህንን ጥያቄ አትጠይቅኝም ነበር። ጌታ፣ ስለዚህ ጉዳይ በየቀኑ ነው ከራሴ ጋር የምታገለው። ዓለም እጅግ እየተረጋጋና እስከ መጨረሻው በተለመደ መልኩ የሚቀጥል ይመስላል። አንተ ባትሆንና መገለጥ ባይኖር ኖሮ እንዲሁ ይቀጥላል ብዬ አስብ ነበር። ታዲያ እኔን በማግኘትሽ ደስ አይልሽም? ጌታ፣ ምን ጥርጥር አለው? ሕይወት ካንተ ውጪ የቁም ቅዠት እንጂ ሕይወት አይሆንም ነበር። አውቃለሁ እንዴት እንደሚሰማሽ አውቃለሁ፣ ምክንያቱም እንደ አንድ ሳንቲም ሁለት ገጽታ እኔም ሸክምሽ ስለሚሰማኝ ነው። ነገር ግን ምን እየተከናወነ እንዳለ እኛ ስለምናውቅና አንቺ ግን ስለማታውቂ ነው። ነገሩ የነበረው እንዳለ እንዲቀጥል የመፈለግ ጉዳይ ነው። ይህም የኔ የሆነ ነገር ምንም አይነካ፣ ስራዬን እሰራለሁ፣ ትርፍ አገኛለሁ፣ የምፈልገውን እገዛለሁ፣ ስለዚህም ኑሮዬን በሰላም ልኖርበት የሚል ነው። ብዙዎች ያሉት በዚህ ደረጃ ላይ ነው። ይህ እንዳለ ሆኖ ሌሎች ደግሞ በስውር እቅድ በማውጣት ለማጥቃት ዝግጁ ሆነዋል። እቅዳቸው እንደሚሰራም ተማምነዋል። ምክንያቱም ሌላው የተለመደውን ማትረፉንና ሸቀጥ መሰብሰቡን ተያይዞታል። ደግሞ ይህ በሰላም እስከቀጠለ ድረስ ደስተኞች ናቸው። ሌሎች ደግሞ ስለ ሃይማኖትና ስለ መናገር ነፃነት፣ ስለ ትክክለኛ ፍርድና ስለ ደህንነት እሴት ያላቸውና ስለሚመጣው ነገር የማስጠንቀቂያውን ደወል ስለሰሙ በድንጋጤ በመሞላት በጨረፍታ ካዩት ነገር ለማምለጥ እቅድ እያወጡ ናቸው። ሌሎች ደግሞ ወደ ላይ አሻቅበው እየተመለከቱ ከዚህ እንዳድናቸው የኔን መምጣት እየተጠባበቁ ናቸው። ክሌር፣ ሁሉ ነገር በአይናችሁ ፊት እየሆነ ነው ያለው። ነገር ግን በፊታችሁ እየታየ ያለው ህይወት በሁሉም አይነት መልኩ የቀረበ ነው። በአንድ መልኩ የተለመደውን ሸቀጡን የሚሞላው ሲሆን፣ በሌላው ወገን ደግሞ የበላይነት ተቆጣጣሪነትን የሚያንጸባርቅ ነው። በሌላው የህይወት ክፍል ደግሞ በነፃነት መኖር ሲሆን፣ በሌላኛው ደግሞ መንግስተ ሰማይ ነው። ነገር ግን ሁሉም የህይወት ነጸብራቅ ክፍል በፊታችሁ ይገኛል። ስለዚህም በእያንዳንዱ ቀን የትኛውን ህይወት አይነት እንደምትመርጡ መወሰን አለባችሁ። የትኛው የኑሮ አቅጣጫ ነው የእናንተ ትክክለኛው ህይወት? እናም የትኛው ነው የእናንተ ጌታ? ማንን ነው የምታገለግሉት? አንደኛው የህይወት ክፍል ፈንድቶ በማሸነፍ የሌላውን ነፃነት ሁሉ ሊጨፈልቅ፣ ምድር ከውስጥ ወደ ውጭ ልትገለበጥ፣ እንዲሁም ከላይ ወደ ታች ልትሆን ነው።
ይህ ሁሉ ሲሆን ግን ሰዎች ወደ ኋላቸው መለስ ብለው ይመለከቱና ይህ እንዴት ሊሆን ቻለ ይላሉ። ይህማ የሆነባችሁ ምክንያት የሚያስፈልጋችሁን ብቻ የምታገኙበትን የህይወት አቅጣጫ መርጣችሁና ከሌላው ነገር ሁሉ ባይተዋር በመሆን ተለይታችሁ መኖር ስለመረጣችሁ ነው። ከዚህ የህይወት አቅጣጫ ሌላ ምንም የሚታያችሁ ነገር አልነበረም። ምክንያቱም በመረጣችሁት የህይወት አቅጣጫ ስኬታማ ለመሆን ለሌላው ጊዜ ስለሌላችሁ ነው። እናም አንድ ቀን ሁሉም አበቃ። ስለዚህም ግራ በመጋባት ቆማችኋል። እድለኞች ሆናችሁ እስካሁን ቆማችሁ ከሆነ ይህ ነው ነገሩ። የመሬት መራድ በተከሰተ ጊዜ የመሬቱ ውፍረት ምን ያህል እንደነበር የሚያስታውሰው አይኖርም። ነገር ግን ሁል ጊዜ የሚታወሰው በተከሰተው ርደት የደረሰው መራራ ችግርና እጦት ነው። ይህም በሆነ ጊዜ በፍርስራሹ ላይ ሆነው ይፈልጉኛል። ዓለምን ማፍቀር እንዴት ራቁታቸውንና ምስኪን አድርጎ እንዳስቀራቸው ይገባቸዋል። ሲያገኙኝም አቅፋቸዋለሁ፣ በቁስላቸውም ላይ ዘይትን አፈሳለሁ፣ ለቅድስናም አነሳቸዋለሁ። እያልኩ ያለሁት ነገር ሳይነጠቁ ለቀሩ ሰዎች አትዘኑ ነው። ይህ የእነሱ እጣ ፋንታ ነው። ምክንያቱም እነሱ የመረጡት በዛ የህይወት መንገድ ብቻቸውን ተለይተው በራሳቸው እጅ የሚያስፈልጋቸውን በማግኘትና ህይወታቸውን ሁሉ ትኩረት ሲያደርጉ የነበሩት ስኬት በማግኘት ላይ ስለነበር ነው። አሁን ይህንን መርጠዋል። ዓለምም እንዲህ በመሆኑ የሚያዩ አድርጎ ራቁታቸውን አስቀርቷቸዋል። ይህም ሲሆን ለነፍሳቸው መዳን ምክንያት ይፈጠራል። ነገር ግን ይህ ባይሆን ኖሮ ገሃነም በእነሱ በተሞላ ነበር። እነዚህ ሰዎች ሁሉም መጥፎ ሆነው አይደለም። ነገር ግን በወቅቱ አምላክ የለሾችና የማያስፈልጋቸው ስለነበሩ እንጂ። የኔ ምህረት ግን የእነሱ ዓለም እንዲደቅና እንዲያበቃ ያደርጋል። ለእነሱ ያለኝ ፍቅር ነው ይህንን መቅሰፍት እንዲመጣ ያደረገው። ምክንያቱም ራቁታቸውን ሲቀሩ ብቻ ነው ወደ እኔ ሊመጡ የሚችሉት። እንዲሁም እውነትን ለማወቅና ከእኔ ለመጽናናት ረሃብ የሚይዛቸው። አያችሁ፣ ሰው ቤቱን አንድ ጊዜ በአሸዋ ላይ ከሰራና ዝናብ መጥቶ ጎርፍ ቤቱን ጠራርጎ ከወሰደው ያን ጊዜ ነው ያ ሰው ቤቱን በአለት ላይ መገንባት አስፈላጊ መሆኑን የሚረዳው። በወቅቱ ታዲያ በአጠገቡ በመገኘት እንዴት እንደሚገነባው አስተምረዋለሁ። ስለዚህም በይደር ላይ የሚገኘውና የማይቀረው አቅርቦቴ ልጆቼን በመንፈስና በእውነት ወደ እኔ ለመመለስ ነው። አሁን አስጨናቂ ነው። አዎ ጭካኔ ያለበት ነው። አዎ ለአይን ሲታይ ሚዛኑን ያልጠበቀ ይመስላል። ነገር ግን ለታዳጊ ልጁ መኪና ለመግዛትና የቅንጦት ቤት ለመስራት በጣም ደሃ የሆኑትን የሶስተኛ ዓለም ሀገሮችን ሲበዝብዝ የነበረው ሰው ግን ምንም አልተባለም። በእንደዚህ አይነት አመለካከት የተጠመዱ ሰዎች በምንም አይነት መልኩ ይሁን እነሱ የሚፈልጉትን ብቻ እንዲገኝ ነው ፍላጎታቸው። ስለዚህም እነዚህ ሰዎች ሌሎች ሀገሮች የሚኖሩትን የመጨረሻውን ዝቅተኛ የኑሮ ደረጃ እንዲቀምሱት ይደረጋሉ። እናንተ በመበልጸግ ስትቀጥሉ፣ እነዚህ ሀገራት ግን እናንተ እንደ ኑሮ ዘይቤ የምትቆጥሩት ኑሯቸው፣ እነርሱ ግን ተስፋ በሚያስቆርጥና እስረኛ በመሆን ተቅለስልሰው እንዲኖሩ በሚያደርጋቸው ባህልና ኢኮኖሚ ውስጥ እየኖሩ ናቸው። ክሌር፣ ይህ በጣም በጣም የሚያሳዝን ነገር ነው። እናንተ የማታዩት ነገር እነዚህ ሰዎች እንዴት እንደሚበዘብዙ ነው። እኔ ለዘሪ ዘርን አልሰጠሁምን? ነገር ግን አሁን ስግብግብና ክፉ ሰዎች ዶልተው ድሃው የእነርሱን ዘር እንዲገዛ ለማስገደድ ዘዴ ፈጥረዋል። ይህንን ለስንት ጊዜ ነው የምፈቅደው? የድሃው ጩኸት በየዕለቱ ወደ ጆሮዬ ይደርሳል። እነዚህ ሰዎች የሚያስፈልጋቸውን ጥቂት የሕክምና አገልግሎት እንኳን ለማግኘት ይቸገራሉ። በአንጻሩ እናንተ ሀገር
መካከለኛ ገቢ ያላቸው እንኳን ተጠቃሚ የሚያደርግ የህክምና መዋቅር ይያለም ሌላውን ለመቆጣጠርና ተጨማሪ ትርፍ ለማግኘት በየጊዜው አዲስና የተሻሻለ መንገድን በመቀየስና ምንም የማያውቁት ላይ በመረማመድ እናንተ ታብባላችሁ። በምንም አይነት ምክንያት ቢሆን እጅግ የተበላሸ ነው። ይህ ነገር ለአንድ ደቂቃ እንኳን እንዲቀጥል አባቴ ለምን ይፍቀድ? እኛ የሰዎችን ልብ ለመቀየር ብዙ ጥረናል። ነገር ግን እነሱ ቀዳሚነት ባለው ኑሮ ለምቾትና ለመንደላቀቅ ካላቸው ከፍተኛ ጉጉት የተነሳ ትክክለኛ ባልሆነ የአኗኗር ዘዴ አይናቸው ታውሯል። እነዚህን ነገሮች ለእናንተ መናገር ለእኔ የተለመደ አይደለም። ነገር ግን እንዲገባችሁ የምፈልገው በየቀኑ የምመለከታቸውን የብልሹነት ገጽታዎች እንዴት የሚገርም እንደሆነና በአንጻሩም ለፍትህ የሚጮኸውን ጩኸት ነው። በጣም የባሰው ደግሞ ይህ ድሆችን እስከ መጨረሻው ጠብታ ገንዘባቸውን ለመጭመቅ የተለመደ ወንጀላቸውን የሚያቀነባብሩ ሰዎች የራሳቸውን ሕይወት አደጋ ላይ መጣላቸውን ያለማወቃቸው ነው። አዎ፣ ይህ አንዱ ገጽታ ብቻ ነው። ነገር ግን ይህ ጥላቻን ያለመረጋጋትንና ተስፋ መቁረጥን ያነሳሳል። ሙስሊሞች ለእምነታቸው ራሳቸውን መስዋዕት ሲያደርጉ በደስታ ነው። ምክንያቱም በዚህ ተስፋ በሌለው በተበላሸና ውስብስብ በሆነ ዓለም ውስጥ ደስታን የሚሰጣቸው አንድ እድል ይኸው ስለሆነ ነው። ሰው ለመኖር ምክንያት ሲኖረው የነበረውን ህመም በመሸፈን ወደ ክብር ለመመለስ ስሜት ይኖረዋል። ነገር ግን የመኖሩ ምስጢር ከጠፋበት በክብር መሞትን ይመርጣል። ስለዚህም ሰይጣን በዚህ ፍትህ በሌለበት ምድር ላይ ሰው ሊያገኝ የማይችለውን ነገር ራሱን ነፃ በማውጣት በገነት እንዲኖር እድልን ፈጠረለት። ታዲያ እነዚያን ድሆችን የሚያሳድዱትን በአብዛኛው አይሁድ የሆኑትን የባንክ ባለቤቶችና የዓለም መሪዎችን መጥላት የለባቸውም? ደግሞ ሌላው ውጤታማ የመሆን ስሜት ሴተኛ ዳሪዋን ማጥፋት የሚል ስሜት ነው። ይህ ራሱ አስከፊ ነው። ስለዚህ አያችሁ፣ ይህ ችግር ተስፋ የሌለው የተወሳሰበ ነገር ነው። እኔ ግን ለመንገስና ለመግዛት ወደ ምድር ተመልሼ ስመጣ የብረት ዘንጉ የሚሰርቀውንና ዝቅ ማለት ያለበትን ጀርባ ሁሉ ይሰብራል። ከሰው ሁሉ በታች የተናቀውን እንኳን ፍትህና አክብሮት ለሚፈልጉት ሁሉ ይሰጣቸዋል። ሁሉም የሚያስከብር እውነተኛ ስራ እንዲሁም የሚያስፈልገውን ትምህርት ለማግኘት የሚያስችላቸውን እድል ይሰጣቸዋል። እንዲህም ቢሆን ግን ከእግዚአብሔር ውጪ አንድም ሰው አይበለጽግም። ገና ከመጀመሪያው አንድም ሰው ከእግዚአብሔር ውጪ ራሱን ለእኔ ፍጹም በመስጠት እንዲሁም እኔን ለማገልገል ፍላጎት ከሌለው ሕይወት ሊኖረው አይችልም። ሕሊናቸው መረዳት ከማይችለው በቀር እያንዳንዱ ሰው በእግዚአብሔር ውስጥ መኖር አስፈላጊነቱን ያያል። አየሽ ክሌር፣ ከታች ወደ ላይ እንደገና መጀመር አለብን። ሌላ አማራጭ ስለሌለ ተስፋ አትቁረጪ። ሁሉንም ነገር ለማቃናት እመጣለሁ። ቃል እገባልሻለሁ፣ ሁሉንም ነገር እናቃነዋለን። ይህ እስኪሆን ድረስ ግን በሰማይ የእረፍት ጊዜ እንዲኖርሽ ለማሰብ ሞክሪ። ይህንን እምልሽ ግማሽ ማንነትሽ ሰዎችን ለመርዳት ተጨማሪ ጊዜ እንደምትፈልጊ ስለማውቅ ነው። ሁላችሁንም ወዳችኋለሁ። ይህም ፍቅር በአምላካችሁ ዘንድ ብቻ የሚገኝና ራስን አሳልፎ የሚያሰጥ ፍቅር ነው። ይህም ፍቅር አንድን ነፍስን ወደ እኔ ለማምጣት የሚናፍቅ ፍቅር ነው። እባርካችኋለሁ። ደግሞም የምጠይቃችሁ በሕይወታችሁ ለእኔ ቦታ እንዲኖር ለማድረግ የምታደርጉትን ጥረት እየጨመራችሁ እንድትሄዱ ነው። እናም አንድ ቀን ለስቃያችሁ፣ ለጸሎታችሁና ለልፋታችሁ ዋጋ ይከፈላችኋል። አዳዲስ ቪዲዮዎች ሲወጡ የማስታወቂያ መልእክት እንዲደርሶ ሰብስክራይብን ይጫኑ።